በቦሌ ክፍለ ከተማ መኪና ሰርቆ የተሰወረ ግለሰብና አምስት ተባባሪዎቹ በቁጥጥር ስር ዋሉ። ሳጅን ጤናው ፈጠነ ዝርዝሩን ያቀርባል። ግለሰቡ የሰርቆት ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ 3 ከሚገኝ አንድ የመኪና መሸጫ ግቢ ውስጥ ነው። ተጠርጣሪው ከሚሰራበት ድርጅት ለሽያጭ ቆመን ሱዙኪ ዲዛይር ተሽከርካሪ ሰርቆ ከተሰወረ በኋላ ሐሰተኛ ሰሌዳና የሻንሲ ቁጥር በተሽከርካሪው ላይ ለጥፎ ለሌላ ግለሰብ በ200 ሺህ ብር ይሸጣል። ይህ መረጃ የደረሰው ፖሊስም ባደረገው ብርቱ ክትትል አንደኛውን ተጠርጣሪ ከአራት ግብረአበሮቹ ጋር ከነ ንብረቱ በቁጥጥር ስር በማዋል ምርመራ በማጣራት ላይ እንደሚገኝ የአዲስ አበባ ስቴዲየም አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ተወካይ ዋና ሳጅን ኢማም መሐመድ ገልጿል። በወቅቱ ከመሸጫ ቤት ውስጥ ተሰርቆ ከተወሰደ በኋላ ፖሊስ በደረሰው ጥቆማ መሰረት ተጠርጣሪዎችን ብርቱ ጥረት በማድረግ በማፈላለግ በአንደኛ ተጠርጣሪ ምሪት አማካኝነት አራት ተጠርጣሪዎችን አጠቃላይ በድምሩ አምስት ተጠርጣሪዎችን ፖሊስ ባደረሰው ክትትል የግል ተበዳይን መኪና ጎተራ ኮንዶሚኒየም አካባቢ የተገኘ መሆኑን የፊት ገጽታቸውና ስማቸው እንዳይገለጽ የፈለጉት የግል ተበዳይ ፖሊስ የተሰረቀውን መኪናቸውን እንዲመለስና ተጠርጣሪዎቹ በሕግ እንዲጠየቁ ማድረጉ የሚበረታታ ነው ብለዋል። ይሄ ስራው ላባችን ነው፣ ድካማችን ነው። አሁን ጊዜው እንደምታየው ብዙ ትርፍ የምታገኝበት ነገር የለም። እንስራ ነው። ይሄን በምታደርግበት ሰዓት እንደ አስመጭ እንደ ነጋዴ የተወሰነው ትንሽ አግኝቼ ለሞራልም ስራውን ከሚዘጋ ብለህ ስትሰራ ድንገት እንዲህ ሲገጥምብህ በጣም ታዝናለህ፣ ልብህም ይሰበራል። አጠቃላይ ፖሊሶችን አመሰግናቸዋለሁ፣ ይቀጥሉበት እላለሁ። አሽከርካሪም ሆነ ባለንብረት ተገቢውን ጥንቃቄ ሊያደርግ እንደሚገባ ዋና ሳጅን ኢማም መሐመድ ተናግረዋል። የወንጀል ድርጊት የተፈጸመው በመኪና መሸጫ ቤት ውስጥ እስከሆነ ድረስ አንደኛ እዛ አካባቢ ላይ የመኪና መሸጫ ባለቤቶች ንብረታቸውን በሚያስቀምጡበት ቦታ ለጥበቃ ግልጽ እና ምቹ በሆነ ቦታ ላይ ንብረታቸውን ቢያቆሙ የተሻለ ነው ሊሆን የሚችለው። ሁለተኛ ደግሞ የሚሸጡ መኪናዎችን ቁልፋቸው በተመለከተ ጥንቃቄ በተሞላበት መልኩ መቀመጥ እንዳለባቸው፣ ምክንያቱም እንደዚህ ለሆነ ወንጀል ሊፈጸምባቸው ስለሚችል አንደኛ ቁልፋቸው የመቀረጽ እድላቸው በጣም ከፍተኛ ስለመሆኑ፣ ሁለተኛ ደግሞ እዛ አካባቢ ላይ ያሉ ቁልፎችም የመወሰድ እድላቸው ከፍተኛ ስለሚሆን ቁልፋቸውን ጥንቃቄ በተሞላበት መልኩ መቀመጥ እንዳለበት